ይገባኛል ጥያቄ የሚነሳባቸው አከባቢዎች ችግር ሰላማዊ ህጋዊ እና የህዝብ ወሳኝነትን ባረጋገጠ አኳን መፍትሄ የሚያገኝበት ሁኔታ ለማፍጠር ውይይቶች ተደርጓል ስምምነት ላይ ተደርሷል። አቶ አደም ፋራህ የብልጽግና ፓርቲን ኮታ ጥልቀው መግለጫ የሰጡት በቅርቡ ከመክትል ጠቅላይ ሚኒስትሩ ኩል ኑሮት የተዳላ ጥበቃውም በሪፐብሊካን ጋርድ የሚመራ ይሆናል የሚል ደብዳቤ ስለደረሳቸው አይደለም። እንኳን እንዲህ ባለ እጅግ ስሜታዊ በሚያደርጉ ጉዳዮች ላይ ይቅርና በየትኛው ማጀንዳ ላይ ያለ ጠቅላይ ሚኒስትሩ ፈቃድ ቃል የሚተነፍስ የብልጽግና ሹም በሌለበት ሁኔታ አቶ አደም የራሳቸውን አእምሮ ሊናገሩ እንዳልመጡ ግልጽ ነበር። የራሱን ክልል አመራር ለመከላከያ ሳልፎ የሰጠውና በየአመቱ እየተቀየጠ የደቀቀው የአማራ ክልል መንግስት የአብይ ምስለኔ ሆኖ ሲላላክና የጥፋት አጋር ሆኖ ሲሰራ 6 መጋቢቶችን እንዳሳለፈ ይታወቃል። የብልጽግናው መንግስት የጎንዮሽ የግጭት አጀንዳዎች በማራገብ የአማራን ህዝብ ከሁሉም ጎረቤቶቹ ጋር እንዲጋጭ የሚያደርገውን ጉዳይ የመዘዘ ቀጥሎ በያዝነው ሳምንት ደግሞ የአማራን ህዝብ ለሌላ ጦርነት ዝመት ብሎ መግለጫ አውጥቷል። አንድ ለማህበረሰብ የሚያስብ ለአገር ደህንነትም የሚጨነቅ እንጥፍጣፊ ልብ ያለው መንግስት የአማራ ህዝብ የተሸከመው ጦርነት ያነሰው ይመስል ና ሌላ ጦርነትን ዋጋ ብሎ ከመቀስቀስ ባለፈ ውስጥ ለውስጥ ለመነጋገር መሞከር አይሻልም ነበር ወይ? መሬት ላይ የሆነውና የተፈጸመው ነገር በሚገባ የሚያውቀው የፌደራል መንግስትስ በዚህ ጉዳይ ላይ የባህር ዳሩ የብልጽግና መስለኔ ስለምን ይዋጣልን ጦርነት ሲያውጅ ዝም አለው ወዘተ የሚለውን ጥያቄ ሰላም ፈላጊዎች ሁሉ የሚያነሱት ሆኖ ሰንብቷል። የአገር ህልውና ያሳሰባቸውና ጦርነት የሰለቻቸውን ሁሉ ያስደነገጠው የአማራ ክልል መግለጫ ወጣበት ምክንያት ወዲህ ነው። ከሁሉም የላቀ የፌደራሉ መንግስት በራያና አካባቢው የተፈጸመውን በሚገባ ያውቃል። በአፍሪካ ህብረት በታዛቢዎች ፊት መስተዳድር ያፈረሰ ትጥቅ ያስፈታና እንዲህ ያሉትንም እየገደለ እንደሆነም አሳምሮ ይረዳል። እንዳም ሆኖ በይፋ የተናገረው ነገር የለም። የትግራይ ክልል ፕሬዚዳንትና ምክትሉም በጉዳዩ ላይ የተደበሰበሰ ስርና ጫፉ የማይታወቅና ግልጽነት የሌለው መግለጫ በመስጠት ነገሩን የበለጠ ሰምና ወርቅ ያለው አስመሰሉት። ከዚያ በኋላ ነው እንግዲህ አቶ አደም ፋራህ ሁሉም ኃይሎች ለፕሪቶሪያው ስምምነት ተገዥ መሆን አለባቸው በሚል ያለቃቸውን ቃላት ይዘው በአገዛዙ ልሳናት የተከሰቱት። ለውይይት ለንግግር ችግሮችን በሰላማዊና ዲሞክራሲያዊ መንገድ ለመፍታት ዝግጁ መሆን መቻል አለበት። ይህንን ሁሉም አካላት በመድረክም በተግባርም ማረጋገጥ መቻል አለባቸው። ከዚህ ውጭ በተግባር ይህንን የሚያደናቅ የፕሪቶሪያ ስምምነት የሚጥስ በትግራይ ክልልም ሆነ አጎራባች አማራና አፋር ክልሎች የሚኖሩ ህብረተሰብ ክፍሎችንም ማህበራዊ ረፍት የሚነሳ አላስፈላጊ ዋጋ እንዲከፈል የሚያደርግ እንቅስቃሴ በፍጹም ተቀባይነት የለውም። የባህር ዳሮቹ የአብይ ምስለኔዎች የአራት ኪሎ ቤተ መንግስት በመደበላቸው ጠባቂዎች ታጅበው እየዋሉ የጄኔራል ይልማ መርዳሳ አየር ኃይል በመደበላቸው ሄሊኮፕተር እየተንቀሳቀሱ ባለበት በዚህ ሰዓት በነሱ ቁጥጥር ስር ያለ አንዳች ጉዳይ እንደሌለ ያውቃሉ። የክልሉን የፕሮፓጋንዳ ተቋማት የፌስቡክ አካውንት ካልሆነ በቀር የሚቆጣጠሩት ነገር የሌላቸው እነዚህ ሰዎች ያንን ጦርነት ቀስቃሽ መግለጫ አውጥተው የአማራን ህዝብ ና የትግራይን ወረራን ዋጋ የሚል ግብዣ ሊያቀርቡ እንደማይችሉም ግልጽ ነው። የጣቢያችን ምንጮች እንደሚሉት የአማራ ክልል መንግስት ነኝ ብሎ የሚንቀሳቀሰውና በክልል ውስጥ ኮሽ ባለ ቁጥር ወደ አዲስ አበባ ከነ ቤተሰቡ በመሸሽ የሚታወቀው አመራር ያንን የጦርነት መግለጫ ወጣው ከአዲስ አበባ ለቆቹ ታዞ ነው። ለዚህም ሁለት አላማ ነበረው ሲሉ ያክላሉ ምንጮቹ። አንደኛው የአማራ ፖለቲካ ኃይሎች ህወሓት ራያን ወረረ ብንል የሚኖራቸው ምላሽ ምን ይሆናል የሚለውን ሁኔታ ለመለካት ሲሆን፣ ሁለተኛው ደግሞ የፋኖ ታጣቂ ኃይሎች የሚይዙት አቋም ምን ይሆናል በሚል የፖለቲካ ስራውን ለመገምገም ነበር። ዘንድሮም እንደ 2013 እና 2014 ሰሜንን በማፋጀት 4 ኪሎን አይነኬ ማድረግ ይቻላል ወይ? ፋኖ በጉዳዩ ላይ ለዝብተኛ አስተያየት ካንጸባረቀ ታጣቂ ኃይሉ ከህወሓት ጋር አብሯል ለሚለው ፕሮፓጋንዳችን ማረጋገጫ በማድረግ ከህዝብ መነጠል እንችላለን ወይ የሚለውን ጉዳይ ማዕከል ያደረገው የነ አደምና ረጋ አለቆች መመሪያ በባህር ዳር በኩል ወጥቷል። በዚህም ስለ ትግራይ ብቻ መግለጫ ሲያወጡ የሚከፍቷቸውን የማህበራዊ ሚዲያዎች የኮመንት መስጫ ሳጥኖች ለአስተያየት መስጫ ክፍት አድርገው ያንን የጦርነት መግለጫቸውን ለጠፉ። ይባስ ብሎም ሌላውን ኢትዮጵያዊ አስተባብሬ ለመዋጋት ዝግጁ ነኝ ሲል የሱን የጦርነት ፍላጎት የጋሞም የወላይታም አጀንዳ ላይ አድርገው ፈለገ። ከዚህ ጎን ለጎንም የዕለት ጉርሳቸውንና የቀን ሶሳቸውን ማስታገሻ ሰጥተው ኪሶቻቸው ውስጥ ያስገቧቸውን ኢዜማንና የአራት ሰዎች ሱቅ የሆነውን አብንን መግለጫ አውጣ ብለው ጦርነት እንዲፋፋም ይጠሩ ዘንድ አስደርገዋል። እነዚህ ነባር የጦርነት አጋሮች ያቀረቡት ጥሪ
በቃላት አመራረጥና በሐሳብ ቀደም ተከተል ካማራ ክልሉ ብልጽግና ምንም ልዩነት የለውም። ይሁሉ የጦርነት ጉሰማ ተነግሮ ውጤቱ እነሱ እንደተጠበቁት አለመሆኑን ሲያውቁ ነው እንግዲህ ገላጋይ መስለው እንዲናገሩ አቶ አደም ፈራህ በቴሌቪዥን የተከሰቱት። ያማራና የትግራይን ጉዳይ መፍታት እንደማይገባ ይህ ችግር ከተፈታ ለስልጣን እንደሚያሰጋ ከስምምነት የተደረሰው በአዳማው የኦሮሚያ ብልጽግና ስብሰባ መሆኑን ከዚህ በፊት መዘገባችን ይታወሳል። እንዲህ ያለ አቋም በተያዘበት አጀንዳ ላይ ነው እንግዲህ አቶ አደም ፈራህ ሸምጋይ መስለው ሁሉም የፕሪቶሪያውን ስምምነት ያክብር ሲሉ የተደመጡት። ብልጽግና አጋጭቶ ገላጋይ ሲመስል ደማቃብቶ ሸምጋይ ሆኖ ሲከሰት የመጀመሪያው ግን አይደለም። ጥቂት ማሳያዎችን ፍለጋ ወደ ኋላ ተመልሰን ከወላይታና ሲዳማ እስከ ኦርቶዶክስና እስልምና ከኦሮሞና አማራ እስከ ትግራይና አማራ ድረስ የግጭት አጀንዳን ሰጥቶ ካዳማ በኋላ ያንጸባራቃቸውን አቋሞችን ፈትሽ። በ2010 ዓ.ም ተመረተ ሚያዝያ ወር ላይ ጠቅላይ ሚኒስትር አብይ በጫጉላና አፍላ ስልጣናቸው ዘመን ወደ ሐዋሳ ቀንተው የክልል ጥያቄም ቢሆን ማንሳት ይችላልላችሁ ብለው የሲዳማ ተወላጆች በሞሉበት አዳራሽ ተናገሩ። ይህንን ግብዣ ተከትለው ኗሪዎቹ ጥያቄያቸውን ፍጹም ሰላማዊ በሆነ መንገድ በተደጋጋሚ ያቀረቡ ደጋግሞ ቢጠይቁም ግን ምላሽ አልተገኘም። ከዚያ ጠቅላይ ሚኒስትሩ በጉዳዩ ላይ ማብራሪያ ሊሰጡ በፓርላማ ፊት ቀረቡ። በጅጅጋ ከተማና አካባቢው የፈጸሙትን ጭፍጨፋ እንደ ጥሩ ምሳሌ በመውሰድም የምላችሁን ካልሰማችሁ ሱማሌ የሆነው ደቡብም ይፈጸማል አሉ። ከህጋዊ መንገድ ውጪ ምንም አይነት ሙከራ ቢደረግ ሱማሌ እንደሆነው ደቡብም ይሆናል። በደቡብ በጩኸት ሊፈጠር ነገር ከእንግዲህ በኋላ ማስተናገድ ትዕግስታችን አልቋል። በ2010 ዓ.ም መጋቢት ላይ ከሲዳማው ተወላጅ አቶ ሽፈራው ሽጉጤ ጋር ለጠቅላይ ሚኒስትርነት ተወዳድረው ያሸነፉት አብይ በሲዳማ ማህበረሰብ ዘንድ ልጃችንን ጥለው ነገሱ የሚል ቅሬታ ይፈጥራል በሚል ስጋትና ደቡብ ክልልን ለማፍረስም ይረዳል በሚል መነሻ የሲዳማን ህዝብ ክልል ጠይቅ እሰጣለሁ ብለው ራሳቸው ቆሰቆሱት። ጥያቄ ሲያቀርብ ደግሞ የሴራ ስራው ገና ስላልበሰለ ማመንታት ጀመሩ። በዚህም ካልታገሳችሁኝ ሶማሊያ ያደረጉትን ደቡብ ደግሞ አለዋሉ። በርግጥም ደገሙት። ሐዋሳና አካባቢው በደማ በላጨ ቀዩ። ብሔር ተኮር ግጭትም ተስተናገደ። ከዚያ ሸምጋይ መስለው ሐዋሳ ገቡ። እንዴት ወላይታና ሲዳማ ይገዳደላል ብለውም ያዘኑ መስለው ሲናገሩ ዛቻና ማስፈራሪያቸው ለህዝብ መተላለቅ ምክንያት እንደነበረ አላነሱም። ሲዳማ አይጠፋም፣ ሲዳማ ዘረኛ አይደለም፣ ሲዳማ አይገልም ብላችኋል። ኃላፊነት መውሰድ አለባችሁ። ለሆነው ጥፋት እናንተም ባትሆኑ ተከላክላችሁም ቢሆን አራት ሰው አምስት ሰው አስጠላችሁም ቢሆን አንድም ሰው ሐዋሳ ውስጥ ከሞተ ተዋርደና ብላችሁ እናንተ ኃላፊነት መውሰድ አለባችሁ። ትክክል አይደለም እሱ። እዛ ሲኬድ ስለዚህ የሚያወራ እዚህ ሲኬድ ስለዛ የሚያወራ ከሆነ መፍትሄ የለውም ማለት ነው። አሁን የሲዳማን ጥያቄ ጉዳይ ሲነሳ እዚህ ያላችሁ ካድሬዎች ምን አናገራችሁ? ማን ነው የምትጠይቁት? እኔ ጥያቄ ነው እናንተ ጥያቄ ከሆነ ሳትሰሩ ቆይታችሁ አሁን ተቆርቋሪ ነን እኛ ጠበቃ ነን ከእናንተ ጋር ነን ጉዳዩን ችግር እየፈጠረ ያለው እንትና ነው እንጂ እኔ እኮ ደጋፊ ነኝ ለማለት የምታደርጉት ድራማ ነው። የብልጽግና ባህሪና የመግዣ ስልት ይኸው ነው። በአንድ በሆነ ማህበረሰብ ውስጥ ግጭት ይፈጥራል። ያንን ግጭት ተከትሎ የራሱን ጥቅም ያስከብራል። ከዚያ ገላጋይ ሆኖ ብቅ ይላል። ይህንን ስልት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማዳከም ለበመታተንና ለመቅጣትም ተጠቅሞበታል። በ2015 ዓ.ም ቤተክርስቲያኗ በግልጽ እንደተናገረችው መንግስት የራሱን ሲኖዶስ መሰረተ። ያ የመንግስት ሲኖዶስ ያለ ተቀናቃኝ የፖለቲካዊ በላይነትን ለመያዝ ቤተክርስቲያኗን ማዳከም አስፈላጊ በመሆኑ የተመሰረተ ነው የሚል ትንተና በወቅቱ ሲሰጥ በትም ነበር። ጠቅላይ ሚኒስትሩም ይህንን አልደበቁም። ቤተክርስቲያኗን ትቶ ወጥቻለሁ ያለውንና የራሱን ሲኖዶስ መመስረቱን የገለጸውን ቡድን ተገቢ ጥያቄ ያነገበ በመሆኑ መንግስት እንደሚደግፈውና ሁኔታውንም ዝም ብሎ እንደማያይ ተናገሩ። ለምን አሁን የሚል ጥያቄ ይነሳል። በአማራ ክልል በአማርኛ ነው ሰው የሚገለገለው በራሱ ቋንቋ፣ ደቡብና ኦሮሚያ ሲሆን እንደዛ አይደለም የሚል ጥያቄ ይነሳል። ይሄን መንግስት በማዳፈን ማለፍ አይችልም። ከዚህ በኋላ በቤተ ክርስቲያኗ ውስጥ ትልቅ ቀውስ ተፈጠረ። ከሲኖዶሱ ጎን ነን ያሉ ሰዎች በየአጥቢያው ተገደሉ። በርካቶች ታሰሩ። ነፍስ መቅጠፍ የመንግስት ወታደሮች ስራ ሆነ። የምዕመኗ ጩኸት፣ የአባቶችም ቁጣ አስካሪያን በሚሰማበት በዚያ ሰሞን ጥቁር በመልበስ አገር አንቀጥቅጥ ተቃውሞና አምልኮ ተደረገ። ሁኔታው እጅግ ለምታሳሳው ስልጣንና መንበርም አደጋ እንደጋረጠ የተረዱት ጠቅላይ ሚኒስትሩ በዚህ ጊዜ የአቋም ለውጥ አድርገው ብቅ አሉ። ቤተክርስቲያኗን ለመከፋፈል የተነሳውን ኃይል ተገቢ ጥያቄ ያነሳና መንግስት ሊደግፈው የሚችል መሆኑን በተናገሩበት አንደበታቸው ገላጋይ መስለው ተከሰቱ። ከዚያም አስታረቁ ብለው የጠፉ በጎችን ይዤ መጣሁ ሲሉ ተደመጡ። የሚያደራድር ጉዳይ አለ። አገር እንደው ባለቤት አለው። አገሬ እናንተ አይደለም።
አንሰጣችሁም እኮ ኢትዮጵያን። ኢትዮጵያ እኮ ባለቤት አላት። ምንም ያደራድር ነገር የለም። ሁለታችሁም ሩጫችሁ መሆን ያለበት የሰማዩ መንግስት መውረስ የሚገባቸው ነፍሳት እንዳይጠፉ ማድረግ ነው። ሌላ ዓላማ የላችሁ። ባላችሁ እንኳን ደስ አለዎት። የጠፉትን በጎች መልሰን ስገናቸው በጣም ጥሩ ጊዜ ነበረ። አንድ ወር ባልሞላ ጊዜ ውስጥ ከአጥቂነት ወደ አስታራቂነት፣ ከገዳይነት ወደ ገላጋይነት የተቀየረው የጠቅላይ ሚኒስትሩ መንፈስ የቤተ ክርስቲያኗን ቅጥሮች በደም አበላጨቅቶ እስር ቤቶችንም በኦርቶዶክሳውያን ሞልቶ ቢያልፍም የምዕመኑ አንድነት አስፈሪ መሆኑን ግን ተረድቷል። እናም እንዲህ ባለ ቀጥተኛ ጥቃት ሳይሆን በረቀቅ አካሄድ ቤተ ክርስቲያኗን ማዳከም ይሻላል ብሎ የጦርነት አጋር ሆኖ ያገለገሉትን የሲኖዶሱን አመራሮች ሳይቀር እንዲበታተኑና ወደ አገር ቤትም እንዳይገቡ አደረገ። ሲኖዶሱን ደካማ ለማድረግ የሚሰራው ተግባርም አሁንም ቀጥሏል። የቤተ ክርስቲያኗን ሁነኛ አመራሮችና አዋቂዎች ከአገር ማባረርና ወደ አገር ቤት እንዳይገቡ ያሉትንም በልዩ ልዩ ምክንያቶች ማሰርና ማንግላታት ይሁነኝ ብሎ ተያይዞታል። ግጭት ከፈጠረ በኋላ ገላጋይ ሆኖ የሚከሰተው የብልጽግናው አመራር ከሲኖዶሱ በፊት ይህንኑ ተግባር የፈጸመው በመጅሊሱ ላይ ነበር። መጅሊሱን በተቆጣጠረበት ቀመር ሲኖዶሱንም ለመቆጣጠር ቢሞክርም ሳይሳካለት ቀርቷል። ጠቅላይ ሚኒስትሩ ይወዱኛል ወይ የሚል ጥያቄ ይዘው ወደ መጅሊሱ የገቡት እንዲሁ ገላጋይና ሸምጋይ መስለው ነበር። ታርጉልኝ አድልቦ አለን እላለን። እርሶ ፊት ለፊት ደም ይፈሳል የተባለ ሰው ዝም እየተባለ፣ ደም አፍስሶ ዝም እየተባለ፣ ቦክስ መጥቶ ዝም እየተባለ የማዳላት በሚመለከት እውነት ነው። እኔ ለሙፍቲ በጣም ነው ማዳለው፣ ለሼክ ኢብራሂም በጣም ነው ማዳለው፣ ለዶክተር ጂላን በጣም ነው ማዳለው። ሁለት ሁሉ አባት ናቸው። ምንም ዲፍረንስ የላቸው ለእኔ ማለት ነው። እናንተ ግሩፕ ይኖራቸው ይችላል፣ ለእኔ ግን እነዚህ ሁሉ አባቶቼ ናቸው። ለይቻ ላያቸውም እንደ አንድ አባት ነው ማያቸው። እኔ የምፈልገው ሙስሊም አንድ እንዲሆን ነው። ገዳይ ገላጋይም ዳኛና ፈራጅም የሚሆንበት የኢትዮጵያ ሁኔታ እንዲሁ ቀጥሎ ግጭት ቀስቅሶ ከዚያም ሸምጋይ ሆኖ መከሰት ከትላልቆቹ የደቡብ ኢትዮጵያ ብሔረሰቦች ሲዳማና ወላይታ በትላልቆቹ የኢትዮጵያ ሃይማኖቶች ኦርቶዶክስና እስልምና ብቻ ሳይሆን በትላልቆቹ የአማራና የኦሮሞ ብሔረሰቦችም ላይ ተፈጽሟል። ያንን የኦሮማራ የጥፋት ጭምብል አውልቀው ተረኞች አሉን፣ አዲስ አበባ ውስጥ ኦሮሞ ጠላ ኃይሎች አሉ ብለው በሁለቱ ማህበረሰቦች መካከል ግጭት እንዲነሳ ከቀሰቀሱ በኋላ እንደገና ደግሞ አማራና ኦሮሞ አብሮ መሆን ይሻላችኋል አሉ። ህዝባችንን ከሚያውክ እርስ በርስ ከሚያገዳድል ነገር መጠበቅ ያስፈልጋል። አማራና ኦሮሞ በተደጋጋሚ እንዳነሳሁት ቢፈልጉም ባይፈልጉም በሰላም ለመኖር ያላቸው ምርጫ አንድ ብቻ ነው። የአንድ አባት ልጆች፣ የአንድ ሀገር ዜጎች ወንድማማች መሆናቸውን አውቀው በተከባበረ አብሮ መኖር በሚያስችል ማንነት መጓዝ ብቻ ነው። ከዛ ውጭ ያለው አማራጭ ምንም ፋይዳም የለውም፣ ወደ ውጤት የማይወስድ። አማራና ኦሮሞ ወንድማማች መሆናቸውን ማመን አለባቸው የሚለው ገለጻ ሁለቱ ማህበረሰቦች የጸብና የግጭት አጀንዳ አላቸው ከሚል እሳቤ የሚመነጭና ሁለቱ ህዝብ እየተታኮሰ እንደሆነ ለማስመሰል የቀረበ ነበር። በአማራም ሆነ በኦሮሚያ የሚካሄደው የትጥቅ አገዝ ትግል ከብልጽግናው ሰራዊት ጋር እንጂ ጎን ለጎን እንዳልሆነ ይታወቃል። ሆኖም ያ ኦሮሞ ጠላ ኃይሎች እያሉ ለኦሮሞ የተቆረቆሩ በማስመሰል ከቀሰቀሱ በኋላ የሚፈልጉት ነገር በሚፈለገው መጠን ባይከሰትም ገላጋይ መስለው አማራና ኦሮሞ ወንድማማች መሆናቸውን ማመን አለባቸው በማለት ለቀባሪው ሊያረዱ መጡ። የአማራና የኦሮሞን ህዝብ የሚያጠላለውም ሆነ የሚያጋጨው ከብልጽግና ውጭ እንደሌለ ለማረጋገጥ አገዛዙ ወደ ስልጣን ከመጣ በኋላ በከሚሴና በአጣዬ የተፈጸመውን እልቂት መመልከት ብቻ በቂ ነው። ብልጽግና ወደ ስልጣን እስኪመጣ ድረስ አጣዬና ከሚሴ ተስፋ ያላቸው ከተሞች ህዝቡም አብሮ የኖረና የተዛመደ ነበር። ለስልጣን ማሰንበቻ ይሆናል ተብሎ ስለታሰበ ግን አጣየን ከአስር ጊዜ በላይ እንድትወድምና ህዝብ እንዲያልቅ ተደረገባት። የመንግስት የጸጥታ ኃይሎችም ከኬሚሴ ሰዎችን እየወሰዱ በጅምላ ገደሉ። ይህንን ሁሉ የሚያደርግ መንግስት ነው እንግዲህ በትግራይና በአማራ መካከል ግጭት እንዲቀሰቀስ ካደረገና የዚህ አካባቢ ችግር መፈታት ለስልጣን ያሰጋል የሚል ውሳኔ ካሳለፈ በኋላ በአደም ፋራህ በኩል ገላጋይ መስሎ የተከሰተው። በሶስት ሺህ ዓመት ታሪካቸው ውስጥ እንዲህ ያለ ግጭት አጋጥሟቸው የሚያውቁትን እነዚህን ሁለት ማህበረሰቦች በዘላቂነት ቁርሾ ውስጥ ካልከተትን በስተቀር የምናስበውን ገዥነት አናጸናም ብለው የሚያስቡት የአደም ፋራህ አለቆች ናቸው። እንግዲህ እሳቸውን ልከው ሁሉም አካላት የፕሪቶሪያውን ስምምነት ያክብሩ የሚል መግለጫ ያሰጡት። አሁን በራያና አካባቢው በትክክል የተፈጸመው ነገር ምንድን ነው? አካባቢው በፌዴራል መንግስቱና ለሱ በሚታዘዙ የጸጥታ ኃይሎች ቁጥጥር ስር መሆኑን እያወቃችሁ
የአማራ ክልልን የጦርነት ቅስቀሳ ለምን በዝምታ ታልፉታላችሁ ወዘተ የሚሉ ጥያቄዎች የማይቀርቡባችሁ አቶ አደምም እንዳለቃቸው አንተምተው ሲሉ ተደምጧል። እንዲህ አለ። የፕሮፓጋንዳ ስራ ሊስተራ እንደሚችል ደግሞ ያቶ ለገሰ ቱሉ የኮሙኒኬሽን ቢሮ ለአገዛዙ መገናኛ ብዙሃን በላከው ሳምንት ያቅጣጫ ማስቀመጡን መዘገባችን ይታወሳል። በዚህ በመስሉ ላይ የሚታየው ደብዳቤ ለሁሉም የመንግስት ሚዲያዎች የተሰጠ ሲሆን ከትግራይ በኩል ተንኮሳለ የሚለውን ዘገባ እንዲዘግብ ከአንድ ሳምንት በፊት መመሪያ የተሰጠው በተለይ ለአማራ ክልል ቴሌቪዥን ነው። የአማራ ቴሌቪዥን የሚዘግበውን ወስደው ደግሞ ሌሎቹ የመንግስት ሚዲያዎች እንዲዘግቡ መመሪያ ያዛል። በዚህ በያዝነው ሳምንትም ያንን በማድረግ የአማራ ክልሉ የፕሮፓጋንዳ ተቋም ሲሰራ እነ ኢቲቪ ያንን ተቀብለው አራግበዋል። ብልጽግና ገዳይም አጋዳይም ገላጋይም ሆኖ ሲከሰት ከወዲያ ወዲህ የሚል ያልተገራና ያልነቃ ኃይል ደግሞ አገዛዙ የሚፈልገውን ፕሮፓጋንዳ እያራገበ የሚቀጥል ብዙ አለ። ቢያንስ ለህዝብ ሰላምና ለአገር አንድነት ሲባል አርቆ ማሰብ የተሳነው ዛሬም ጦርነት ይራገብልኝ የሚል የግዛት አርበኛ መኖሩ ሲታይ የአገሪቱ ኋላ ቀር ፖለቲከኞች ብዛት ተቆጥሮ የማያልቅ መሆኑን የሚያሳያል። መልካሙን ሁሉ በመመኘት በዚሁን እንሰናበታለን።